ከጊዜ ወደ ጊዜ የወንጀሉ ዓለም በምዕራባዊ ሀገራት ብልህ አእምሮችን እያሳየን ነው። እስረኞች ነፃነታቸውን ለመመለስ የረቀቁ እቅዶችን ይተገብራሉ። ግን አልካትራዝ ሳን ፍራንሲስኮ የፌዴራል እስር ቤት በፍጹም ማንም የማያመልጥበት ከባዱና ከፍተኛ ደህንነት ያለው እስር ቤት ነው። ይህ እስር ቤት ደሴት ላይ ያለ ሲሆን ታሳሪዎች ለማምለጥ ቢያስቡ እንኳን በሻርኮች የተሞላ ውሃ ከቧቸዋል። ስለዚህ ነፃነታቸውን ለማግኘት ብሎ ማንም ይህን አይደፍርም። ነገር ግን 36 ሰዎች ሞክረው 33ቱ ደግሞ ተሳኩም። ደፍረው ያመለጡ 3 አደገኛ ታሳሪዎች ያመለጡበትን መንገድ እንዲሁም እስከዛሬ ያልተያዙበትን ምክንያት በጊዜው የነበረውን ሁኔታ በዛሬ ቪዲዮአችን በሰፊው እንቃኛለን። በቅድሚያ እንኳን ወደ ኢታምር ዩቲዩብ ቻናል በድጋሚ መጣችሁ። በዚህ ቻናል አስገራሚ ይዘት ያላቸውን እየተዝናናን ድንቅ የሚባሉ ቪዲዮዎችን እንቃኛለን። እርሶም ሻይውን ፉት እያሉ እስከ ቪዲዮ መጨረሻ አብረውን ይሁኑ ዘንድ ግብዣችን ነው። አልካትራዝ ፕሪዝን ከ1934 እስከ 1963 ለ29 ዓመታት በስራ ላይ የነበረ እስር ቤት ሲሆን በዚህ ጊዜ በአሜሪካ ታሪክ ውስጥ እጅግ በጣም ዝነኛ ለሆኑ ወንጀለኞች ቤታቸው ነበር። ይህም እስር ቤት በአሁኑ ጊዜ እጅግ ከሚጎበኙ ቦታዎች መካከል አንዱ ሲሆን በአሁኑ ጊዜ በኮሮና ምክንያት ተዘግቶ ቢቆይም ዳግም ተከፍቶ ቱሪስቶችን ያስተናገደ ይገኛል። ይህም እስር ቤት አንዳንድ በጣም ዝነኛና አደገኛ የአሜሪካ ጋንግስተሮችን እንደነ ጆርጅ ማሽንገን ኬሊ እና አልካፖን የመሳሰሉ ወንጀለኞችን ጨምሮ ወደ 1500 የሚሆኑ የፌዴራል እስረኞችን ያቀፈ ነበር። ይህ እስር ቤት ባለ 3 ብሎክ ህንጻ ሲሆን በማዕከል ውስጥ 4 ዋና ክፍሎች አሉት። የጠባቂው ቢሮና የጉብኝት ክፍል በህንጻው አንድ ጫፍ ላይ ነበሩ። የመመገቢያ አዳራሹና የወጥ ቤት ቦታዎች ከአካል ብቃት እንቅስቃሴ ግቢው ጋር በሌላኛው በኩል ነበሩ። እስር ቤቱ 9 በ5 እና 7 ጫማ ከፍታ ሲኖረው እያንዳንዱ እስረኛ የራሱ ክፍል ነበረው። ይሁን እንጂ ክፍሎቹም ጥንታዊና ግላዊነት የሌላቸው ነበሩ። ጠባቂዎቹ እስረኞቹን ሁሉ ጊዜ በክትትልና በቅርበት ስለሚከታተሉ ማምለጥ ፈጽሞ የማይቻል ይመስላል። ምንም እንኳን ከ1934 ጀምሮ እስር ቤቱ እስከተዘጋበት 1963 ድረስ 36 ሰዎች 14 የተለያዩ ማምለጫ ሙከራዎችን ሞክረዋል። ሁሉም ማለት ይቻላል ተይዘዋል ወይም ከሙከራቸው አልተረፉም። ሆኖም ግን የሶስቱ እስረኞች ዕጣ ፈንታ እስከ ዛሬ ድረስ ምስጢር ሆኖ ይቆያል። ይህ እስር ቤት በአሜሪካ ውስጥ ከባድና አደገኛ የሚባሉ ሰዎችን ማረሚያ ሲባል ከከተማው ርቆ ደሴት ላይ ተሰርቷል። በእስር ቤቱ ውስጥ የታጠቁ ዘበኞች፣ የብረት ግድግዳዎች እንዲሁም ደሴት ላይና ራቅ ያለ ቦታ ላይ መሰራቱ ለማምለጥ እጅግ ከባድ አድርጎታል። እስረኛውን በሆነ መንገድ ከህንጻው ቢወጣ እንኳን በሳን ፍራንሲስኮ ተፈጥሯዊ ቀዝቃዛ ባህር ውስጥ መንገዳቸውን መፈለግ አለባቸው። ይህም ባህር ኃይለኛ የነፋስ ግፊት ሲኖረው በሰከንዶች ውስጥ በጣም ጠንካራ የሚባለው የዓለም ጎበዝ ዋናተኞችን የማስመጥ አቅም አለው። ይህ ታላቅ ባህር ነጭ አደገኛ ሻርኮችን በውስጡ ያኖራል። በዚህ ሁሉ መሰናክል ውስጥ እንደ አውሮፓን አቆጣጠር በ2013 ከአልካትራዝ አምልጫለሁ የሚል ደብዳቤ ሲቀበሉ መገረማችን አይቀርም። ነገር ግን አንድ ሰው እንዴት ሊሆን ይችላል ከአልካትራዝ አምልጦ መኖር የቻለው? ወደ ኋላ እንመለስና ታሪኩን እንቃኝ። በ1962 4 እስረኞች ከዚሁ እስር ቤት ለማምለጥ አቀዱ። የዚህም እቅድ ዋና መሪ ፍራንክሊን ሞሪስ ነበር። ፍራንክሊን ሞሪስ በ11 ዓመቱ ወላጅ አልባ ሲሆን አብዛኛው የልጅነት ጊዜውን በአሳዳጊዎቹ ቤት ውስጥ አሳለፈ። ወንጀለኛው ሞሪስ ገና በ13 ዓመቱ በመጀመሪያ ወንጀሉ ተፈርዶበት ነበር። ይህ ወንጀለኛ ሲጋራ ለመግዛት እንኳን የማይፈቅድበት እድሜ ላይ ሳይሆን ከአደንዛዥ ዕፅ ይዞታ እስከ ትጥቅ ዝርፊያ ድረስ በሁሉም ነገር ተይዞ ነበር። በችግር የተሞላ ህይወትን ያሳለፈው ሞሪስ በእስር ቤት ውስጥ በተሰጠው የአይኪው ፈተና ላይ 133 ነጥብ በማምጣት ከፍተኛ የማሰብ ችሎታ እንዳለው አሳይቷል። ይህም ማለት የጂኒየስ ደረጃ ላይ ሊደርስ 7 ነጥብ ብቻ የቀረው ነው። ይሁን እንጂ ሞሪስ ይህን ብልሃቱን በሚያሳዝን ሁኔታ ለወንጀል ሙከራዎች ብቻ ላይ ተግባራዊ ያደርጋል። በ1950ዎቹ መገባደጃ ላይ ከሉዚያና እስር ቤት አምልጦ የነበረው ሞሪስ በባንክ ዝርፊያ እንደገና ተይዞ ከአንድ ዓመት በኋላ ማለትም በጥር ወር በ1960 ከባድ ወደሚባለው አልካትራዝ እስር ቤት ተላከ። ወንጀለኞቹ 2 እና 3 የወንጀል አጋሮች እንዲሁም ወንድማማቾቹ ጆን እና ክላረንስ አንግለን በ13 ልጆች ባላቸው ቤተሰብ ውስጥ የተወለዱ ናቸው። ወንድሞቹ በ20ዎቹ ዕድሜ ውስጥ እንደ ወቅቱ የእርሻ ሰራተኞች ነበሩ። ነገር ግን ከመደበኛው ስራቸው ወጥተው ባንክን መዝረፍ ጀመሩ።
በመጀመሪያ ዝርፊያቸው ስኬትን የገጠማቸው ወንድማማቾች ይህን ስራ በደም ተያይዘው ቀጠሉበት። ነገር ግን እንደ ወንጀለኛ አስቂኝ ገጠመኝም ነበራቸው። ወንድሞቹ እስካሁን የተጠቀሙበት ብቸኛው የዘረፋ መሳሪያ የህፃናት መጫወቻ ሽጉጥ ሲሆን ለምን ሲባሉ በዘረፋቸው ወቅት ማንንም ሰው የመጉዳት ሐሳብ እንደሌላቸው ተናግረዋል። በመጨረሻም ዘርፊያቸው የተያዙት እነዚህ ወንድማማቾች ከነመጫወቻ ሽጉጣቸው ነበር። ፖሊስም በቁጥጥር ስር ካዋላቸው በኋላ የ20 ዓመት እስራት ፈርዶባቸዋል። የወንድማማቾቹ ተደጋጋሚ የማምለጥ ሙከራ ያደከመው የአትላንታ ማረሚያ ቤት ከባድ ወደሚባለው አልካትራዝ እስር ቤት ልኳቸዋል። የመጨረሻም የቡድኑ አካል አለን ዌስት። ይህ ወንጀለኛ እስር ቤት የገባው በመኪና ስርቆት ሲሆን ቀድሞ በታሰረበት ፍሎሪዳ ማረሚያ ቤት ያልተሳካ የማምለጫ ሙከራዎችን ካረገ በኋላ ቀጥታ ከባድ ወደሚባለው አልካትራዝ እስር ቤት ተላከ። ዌስት ወደ አልካትራዝ በተዘዋወረበት ጊዜ የ28 ዓመት ወጣትና እስከ 8ኛ ክፍል ብቻ የተማረ ሲሆን ይሄ መረጃ በኋላ ስላጋጠመው አሳዛኝ ስህተት ሊያብራራልን ይችላል። ያጋጠመው ምን እንደሆነ ለማወቅ እስከ ቪዲዮ መጨረሻ በትኩረት ይከታተሉ። በአልካትራዝ ውስጥ እያሉ እስረኛ ክላረንስ ከሞሪስ ጋር ጓደኛ ሆነ። በስተጀርባም ስላለው ድብቅ የመዳረሻ ዋሻ ነገረው። ሞሪስም ይህን መረጃ ተጠቅሞ አጠቃላይ የማምለጫ እቅዱን ለመቅረጽ አሰበ። እነዚህም 4 እስረኞች በአልካትራዝ ውስጥ ጎረቤታማቾች ነበሩ እና ከተተዋወቁም በኋላ ብዙም ሳይቆዩ በ6 ወር ጊዜ ውስጥ የማምለጫ እቅዱን ሰሩት። እያንዳንዳቸው ቀስ በቀስ የንፋስ ማስገቢያ ቬንቲሌሽን ቱቦዎችን ከፍተው መቆፈር ጀመሩ። ይህ ወቅት የሞሪስ ብልሃት ጎልቶ የታየበት ጊዜ ነበር። በራሱ መሪነት ከእስረኞቹ ወርክሾፕ የተጣሉትን የመጋዝ ቁርጥራጮችን፣ ከስብሰባ አዳራሽ የተሰረቁ ማንኪያዎችን እና ከቫኪዩም ማጽጃ ሞተር መቦርቦሪያ ድሪልን በመስራት እነዚህን መሳሪያዎችን በመጠቀም ይቦረብሩ ነበር። ስራቸውንም ከጠባቂዎች ለመሰወር ከግድግዳው ጋር ተመሳሳይ ቀለም ያለውን ካርቶን ያስደግፉበት ነበር። ስራቸው ጫጫታን አይፈጥርም ልትሉ ትችላላችሁ። አዎ ይፈጥራል። ነገር ግን እነዚህ ብልህ እስረኞች ግድግዳው በሚቆፍሩበት ጊዜ እስር ቤቱ በሚከፍተው የሙዚቃ ሰዓት ሽፋን አድርገው ነበር። አዎ በዚህ እስር ቤት የሙዚቃ ጊዜ ነበረ። እሱ ብቻ ሳይሆን በዚህ እስር ቤት እስረኞቹ በጊዜው የነበረውን የሙዚቃ መሳሪያ እንደና አኮርዲዮን የመሳሰሉትን የሚጫወቱበትም ጊዜ ነበራቸው። ቀዳዳዎቹ ለመሽለክ ትልቅ በሚሆኑበት ጊዜ በዛ ውስጥ እየተንሸራተቱ በየምሽቱ ወደ ላይኛው ድብቁ ብሎክ ይሸሻሉ። እዛም ከ50 በላይ ከእስር ቤቱ የተሰረቁ የዝናብ ካባዎችን በስውር ሰብስበው ነበር። የመንሳፈፊያ ልብስና 6x14 የሆነ የመንሳፈፊያ ጀልባ ከቬንቲሌሽን ቧንቧዎቹ በሚወጣው እንፋሎት በመጠቀም በማቅለጥና በማጣበቅ አዘጋጅተው ነበር። ባህሩንም ለመቅዘፊያ ደግሞ የተቆራረጡ ጣውላዎችን ሰብስበው በመገጣጠም መቅዘፊያን ሰርተው ነበር። እነሱም ጀልባውን በሚሰሩበት ጊዜ የማምለጫ መንገድንም ይፈልጉ ነበር። ከእስር ቤቱም ያገኙት የምህንድስና መጽሐፎች በግንባታ ወቅት እንደረዳቸው ይታመናል። ጠባቂዎቹ በየምሽቱ እየዞሩ እስረኞቹ መተኛታቸውን በሚያረጋግጡበት ወቅት እነዚህ 4ቱ እስረኞች ከሳሙና፣ የጥርስ ሳሙና፣ ኮንክሪት፣ አቧራ እና የሽንት ቤት ወረቀት ድብልቅ እንዲሁም ከእስር ቤቱ ጸጉር ቤት ወለል ላይ ጸጉርን በመውሰድ የሰሩት የሰው ጭንቅላት መሰል አሻንጉሊት ራሳቸው ላይ በማስቀመጥ ዘውትር ይሸውዷቸው ነበር። የእነዚህ ሰዎች እቅድ በተሳካ መልኩ ባህሩን ቀዝፎ ከተሻገሩ በኋላ ከደረሱበት መሬት ላይ መኪናን ሰርቀው ለነጻነት መሸሽ ነበር። በመጨረሻም ሰኔ 11 ቀን 1962 የሚያመልጡበት ያ ቀን ደረሰ። 3 ወንጀለኞች በውድቅት ሌሊት ጣሪያው ላይ ወጡ። ነገር ግን ከመሃላቸው አለን ዌስት ጎድሎ ነበር። ይህም የሆነው ቦርብሮ የሚሾልኩበትን መንገድ ጠባቂዎቹ እንዳያዩት ሲል በሲሚንቶ ለጥፎ ነበር። ይህ እጅግ አስቂኝና አሳዛኝ ነው። ይህም ለመክፈት እንዲሁም በጊዜው እንዳይገኝ አድርጎታል። እንደምንም ብሎ አላቆ በደረሰም ጊዜ በጣም ስለዘገየ ሞሪስና ወንድማማቾቹ ያለ እሱ ከመሄድ ውጪ ምንም አማራጭ አልነበራቸውም። በዚህ ወቅት ጠባቂዎቹ ጫጫታን ሰምቶ ነበር። ነገር ግን በተለምዶ ሰው አያመልጥም ተብሎ ስለሚታሰብ ምንድነው በማለት ቦታ አልሰጡትም ነበር። መሳሪያዎቻቸውን ይዘው በህንጻው አሸንዳ ወደ መሬት ወረዱ። ደም ባለ 12 ሜትር የሽቦ አጥር ዘለው በመጨረሻም በደሴቶቹ አቅራቢያ ወደ ያለው ባህር ዳርቻ ደረሱ። ኮንሰርቲና የሚባለውንም የሙዚቃ መሳሪያ በመጠቀም የነፋስን ኃይል በማመንጨት ጀልባቸውን ከነፉት በኋላ እርግጠኛ ወዳልሆኑበት ምሽት ለመቅዘፍ መንገድን ጀመሩ።
በደሴቱ ኃይል ማመንጫ አቅራቢያ ወዳለው አልካትራዝ ሰሜናዊ ምስራቅ የባህር ዳርቻ ለመሄድ ወሰኑ። ያ ቦታ በእስር ቤቱ የፍለጋ መብራቶችና የጠመንጃ ማማዎች መረብ ውስጥ አይነ ስውር ቦታ ነበር። 10 AM በሆነም ጊዜ ወደ ሰሜን 2 ኪሎ ሜትር እንደሄዱ ይገመታል። በሚያሳዝን ምክንያት አለን ዌስት ያንን ሁሉ አብሯቸው ለፍቶ በራሱ ጥፋት ግን በስተመጨረሻ ለማምለጥ አልቻለም። ይህም ሶስቱ እስረኞች እንዴት እንዳመለጡ እናውቅ ዘንድ እና በጋራ ላቀዱት ሴራ እንድናውቅ ዘንድ ምክንያት ሆኖናል። ለዚህም ሴራ አለን ዌስት ምንም አይነት ተጨማሪ ቅጣት ከእስር ቤቱ አላገኘም። FBI እና የባህር ዳርቻ ጠባቂ አካባቢውን ቃኝተው የወንዶቹ ናቸው ብለው ያመኑባቸውን በርካታ ዕቃዎች አግኝተዋል። 2 የህይወት ጃኬቶችና የታሸገ የፕላስቲክ ከረጢት እንዳገኙ እና በኋላም የጀልባውን ጨርቅ ባህር ዳርቻ ላይ ታጥቦ እንዳገኙ ተናግረዋል። መርማሪዎቹ ከፍተኛው ማዕበል 3ቱ ሰዎች በደና ወደ ባህር ዳርቻው እንዳይደርሱ አድርጓቸዋል ብለው አስበው ነበር። አስክሬናቸውንም ወደ ፓሲፊክ ውቅያኖስ እንደተወሰደ ይገመታል። ወንዶቹ ሰምጠዋል ብለው ለማመን ሌላኛው ምክንያት ምዕራባዊ ከተማ የሰጠው መረጃ ነው። ወንዶቹ ወደ አሰቡበት ደሴት እንደደረሱ መኪናን ለመስረቅ ዘርፊያን ለመፈጸም አስበው እንደነበር እናስታውሳለን። ሆኖም ማምለጫቸው በተፈጸመበት ቀናት ውስጥ ምንም አይነት ዘርፊያ ወይም የተሰረቀ መኪና እንዳልተመዘገበ አሳውቀዋል። FBI መፍትሄና መልሶችን ፈልገው ስላጡ ከ17 ዓመት በኋላ በ1979 ፋይሉን ለመዝጋት ወሰኑ። ነገሩን በእርግጠኝነት የሚያውቁት ብቸኛ ሰዎች 3ቱ ባለታሪኮችና የነገሯቸው ሁሉ ናቸው። ሌላ ማንም በእርግጠኝነት አያውቅም። ነገር ግን በርካታ የቤተሰብ አባላት ወደፊት መጥተው ዘመዶቻቸውን በዚያ ምሽት በህይወት መትረፋቸውን አጥብቀው ተናግረዋል። በ2011 ዓ.ም የፍራንክሊን ሞሪስ ዘመድ ነኝ ያለው ሰው በድ ሞሪስ ወደፊት ቀርቦ ቀደም ሲል ከአልካትራዝ ጠባቂዎች ጉቦ እንደሰጠ ተናግሯል። በተጨማሪም ከሸሸ በኋላ ብዙም ሳይቆይ ፍራንክን በሳንዲያጎ መናፈሻ ውስጥ አገኘሁት ብሏል። ሴት ልጁ ያኔ እዛው እንዳገኘችውም ታስታውሳለች። 2ቱ የወንድማማቾች እህቶች ከ2 ወንድሞቻቸው ልጆች ጋር የስልክ ጥሪዎችንና የገና ካርዶችን ከወንድሞቹ እንደተቀበሉ ተናገሩ። በጣም ታዋቂ ከሆኑት ንድፈ ሐሳቦች አንዱ ወደ ብራዚል መጓዛቸው ነው። የአንግሊን ወንድሞች ጓደኛቸውን ፍሪድ ብሪዝን በ1975 በሪዮ ውስጥ እንደተገናኙ ተናግረዋል። ፎቶግራፍ እንኳን አንስቻቸዋለሁ በማለት አሳይቷል። የፎረንሲክ ባለሙያዎችም ፎቶግራፉ የወንድማማቾቹ በጣም ሊሆን ይችላል ብለው ይደመድማሉ። ነገር ግን እዚህ የፀሐይ መነጽር ለብሰዋል። እንዴት አንድ ሰው በእውነቱ እርግጠኛ ይሆናል? መልሱን ለእናንተ ተዋለሁ። ሌላው የወንድማማቾቹ ወንድም ሮበርት 1987 አካባቢ ድረስ ከወንድሞቹ ጋር እንደተገናኘ ለቤተሰቦቹ ተናግሯል። እነዚህ 3ቱ እስረኞች በተሳካ መልኩ ወደ አሰቡበት ደርሰው ይሆን? በጀልባው ጉዞ በህይወት ተርፈው ይሆን? ይህ በጣም አከራካሪ ሐሳብ ነው። ተማሪዎችም በአሜሪካ ትምህርት ቤት ውስጥ በታሪክ የትምህርት ጊዜ ይወያዩበታል። እንግዲያውስ ይህን ታሪክ ለመመለስ ወደ 2013 እንመለስ። ይህ ታሪክ ከተፈጸመበት ከ51 ዓመት በኋላ አንድ ደብዳቤ ወደ ማረሚያ ቤቱ መጣ። እንዲህ ይላል። ጸሐፊው ጆን አንግሊን እሱም ከ3ቱ የመጨረሻው በህይወት ያለ አባል እንደሆነና ሰኔ 1962 ከወንድሜ ክላረንስ እና ፍራንክሊን ሞሪስ ጋር ከአልካትራዝ አመለጥን። ሌሊቱንም በተሳካ መልኩ እንዳመለጡ ይናገራል። እሱም በካንሰር ጽኑ ታማሚና መጥፎ የሰውነት ቅርጽ ላይ እንደሆነ ገልጾ ጸሐፊውም ለፖሊሶቹ ሕክምናን እስር ቤት ውስጥ እንዲከታተል ካረጉና ከፈቀዱለት ራሱን አሳልፎ እንደሚሰጥ ቃል አቀረበላቸው። ግን ይህ ያልተለመደ ደብዳቤ በእውነት ከጆን አንግሊን ነበር? ማለትም በ2013 ይህ ሰው የ83 ዓመት ባለጸጋ ይሆናል። በዚህ ዕድሜው በእርግጥ በህይወት ሊኖር ይችላል? የሁሉም ጥያቄ ነበረ። ደብዳቤውን ለጣት አሻራዎች እንዲሁም ለዲኤንኤ እጅግ ተፈትኗል። በእጅ አጻጻፉ በባለሙያዎች እንኳን ተተንትኖ ነበር። ነገር ግን ውጤቶቹ በእርግጠኝነት የማይታወቁና ያልተሟሉ ናቸው። 3ቱ ሰዎች በተሳካ ሁኔታ ከዛ ቦታ አምልጠዋል ለማለት አሳማኝ ምክንያቶች አሉ። የመጀመሪያውም የዝናብ ልብሳቸውን ለብሰው ጀልባቸውን ካንሳፈፉ በኋላ ወደ አሰቡበት ስፍራ ጠንክረው በመቅዘፍ አምልጠው ነው። ይህ የሚያሳየው በማዕበል ሁኔታዎች ላይ ቢያንስ የተወሰነ እውቀት እንደነበራቸው ነው። የአንግሊን ወንድሞችም በባህር ዳርቻ ላይ ያደጉ ሲሆን የቤተሰብ አባላት ወንድሞቹ ታላቅና በጣም ጎበዝ ዋናተኞች እንደነበሩ ይናገራሉ።
እነሱም በክፍት ውሃ ውስጥ የመዋኘት አቅምንና አጠቃላይ ሁኔታዎችን እንዲሁም ፈጣን የውቅያኖሱን ተፈጥሮ ተረድተውታል ብሎ ይታሰባል። የእነሱም ስኬት በብዙ ምክንያቶች ላይ የተመሰረተ ነበር፣ ግን በጣም አስፈላጊው ወደ ውሃ የገቡበት ጊዜ ነው። ከምሽቱ 11 ሰዓት እስከ እኩለ ሌሊት ባለው ጊዜ ውስጥ ወደ ውሃው ቢገቡ ያለ ብዙ ጥረት በህይወት ሊተርፉ ይችላል ተብሎ ይታመናል። ሁለተኛው ዋና ጽንሰ ሐሳብ ወይም ቲዮሪ ደግሞ በአቅራቢያቸው በሚገኝ የመርከብ ጣቢያ ላይ ከተሳፋሪ ጀልባ በመረዳት ለማምለጥ አቅደው እንደነበር ጠቁመዋል። ያን ቀንም ከአንድ መርከብ 120 ጫማ ርዝመት ያለው የኤሌክትሪክ ሽቦ ጠፍቷል። ወንዶቹም ገመዱን ተጠቅመው ራሳቸውን ከጀልባው ጋር በማያያዝ ወደ ዋናው መሬት መጓዝ እንደቻሉ ይታመናል። ከዚያም ፍራንሲስ የጀልባ ጣቢያ አቅራቢያ አንድ ጀልባ እየጠበቃቸው እንደነበር ከሳን ፍራንሲስኮም ለመውጣት ወደ ሩቁ ወደብ በፍጥነት እንዳደረሳቸው ይነገራል። ማምለጫውንም ከሰማ በኋላ ታዋቂው የሳን ፍራንሲስኮ ፖሊስ ሮበርት ቼቼ በዚሁ አካባቢ አንድ አጠራጣሪን ጀልባን ተመልክቻለሁ ሲል ለኤፍቢአይ ተናግሯል። እሱም ከማምለጥ ጋር የተዛመዱ እንቅስቃሴዎችን እያሳየ እንደነበረ እርግጠኛ ሆኖ ለኤፍቢአይ ያሳውቋል። በሌላ መልኩ ደግሞ ብልሁ ሞሪስ የሰጠሙ እንዲመስሉ የተጠቀሙበትን ቁሳቁሶች ሆን ብሎ ጥለዋል የሚል ግምት ወይም ቲዮሪ አለኝ። በእርግጥ እስከዛሬ ድረስ ምንም የሚታወቅ ትክክለኛ መፍትሄ የለም። የእናንተስ በዚሁ ዙሪያ ምን አይነት ግምት ወይም ምልከታ አላችሁ? ኮሜንት ላይ አስቀምጡልኝ። በጣም ግን እንድናምን ሊሆን የሚችል እውነቱ ምንድነው? ብዙ ጊዜ ትክክለኛው መልሱ ቀላሉ መልስ ነው። ላደረጉት እያንዳንዱ ማስረጃ ወይም ንድፈ ሐሳብ ለህልውና አሳማኝ ጉዳይ የሚያቀርብ ሌላ ማስረጃ ነው። ጉዳዩንም ለመዝጋት በክርክሩ በሁለቱም ወገን ምንም ተጨባጭ ማስረጃ የለም። ማስረጃን ግን ማጣት መሞታቸውን አያረጋግጥም ወይም እነሱ እንደኖሩም አያረጋግጥም። ይህ ነገር እንዲታመንና ክርክሩ እንዲያበቃ እውነቱ ከወንዶቹ አንዱ ዛሬ ካልታየ እና ከሸሹት አንዱ መሆኑን እስካልተረጋገጠ ድረስ በጭራሽ ማንም ሊያውቅ አይችልም። ይህንንም እስር ቤት በርካታ ሰዎች ባህሩን አቋርጠው በቦታው በመገኘት እነዚህን እስረኞች የሰሩትን ስራ ከአሻንጉሊቶቻቸው እስከ ክፍላቸው ድረስ ይጎበኛሉ። ይህም ታሪክ በአሜሪካ ትልቅ ቦታ ስላለው ኤስኬፕ ፍሮም አልካትራዝ የሚል ፊልም ከ42 ዓመት በፊት ተሰርቶላቸዋል። ፊልሙንም ታዩት ዘንድ ጋበዝኳችሁ። ከነዚህ አስገራሚ እውነት የማይመስሉ ዳሰሳ ውስጥ የትኛው አስገረማችሁ? ኮሜንት ላይ አስቀምጡልኝ። ሰብስክራይብ እና የደውል ምልክቷን በመንካት ዘውትር የምንለቃቸውን ቪዲዮ ይከታተሉ። እስከሚቀጥለው ቪዲዮ ድረስ ሰላሙ ይብዛልን።